በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ በእግዚአብሔር ፍቅር በክርስቶስ ፍቅር የተወደዳችሁ በመስቀል እስከ ሞት ድረስ እግዚአብሔር በልጁ በክርስቶስ የወደዳችሁ የተቀበላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በተዘረጋች በጸናች ክንዱ መስቀል ላይ ሆኖ የሰበሰባችሁ ያቀፋችሁ የደገፋችሁ ከመቃብር ከባህር ከሞት ጉድጓድ የወጣችሁ ያወጣን ከተጣልንበት ከተበተንበት የሰበሰበን ደግና የዋረኛ ያለን ያላችሁ ሁላችሁም ደና ቆያችሁ እንደምን አላችሁ? የጌታ ሰጣን አምላክ የሰላም አምላክ የመረት አምላክ የማዳን አምላክ የትርግና አምላክ የመታሪታችን ቀንድ ኢየሱስ ክርስቶስ ከሰማይ አባቱ ጋር ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ ወደ መልእክታችን ስንገባ እንደተለመደው ቤተሰብ መሆናችንን እንዳትረሱ አዲስ ሰሚዎች ሰብስክራይብ አድርጉት ያላችሁን ሐሳብ አስተያየትም ጻፉ ነባሮች ደግሞ ቤተሰቦቼ ሁሌ ትምህርቱን አካፍሉ በትንሽ ስራ አጣቁት አንድ ቤተሰብ ታተርፉ ይሆናል ታድኑ ይሆናል ሰው ዛሬ ነፍሱን ድረኛ ይፈልጋል ነፍሱ ተጠምታ በመከራ በህይወት ሰልፍ ውስጥ የሚኖር ሰው አለ ሚጽናናም ይበረታ የሚሞትበትን ገመድ ጥሎ በህይወት የሚቀመጣል በትንሹ አግሎታችሁ ስለዚህ ለሰዎች ምን ተስተካክፍሉ ምን እንደምታተርፉ ማን እንደምታድኑ አታውቁ በሰማይ ላይ ነው መታቆት መዝገቡ ሲከፍ ሲገለጥና የሰራችሁት ስራ ሲታወቅ ሲታወጃን ነው እናቀውና ሁሉ ግዜ መንፈሳዊ ስራ እናቀርቀችሁ እንዳትተውት እጅግ ዋጋው ብዙ ስለሆነ ማለት አይደለም መንፈሳዊ ስራ በስጋ ዓለም እንኳን ስራን ካልናቀ እንዴት እንደምንደርስ እናውቃለን እና በዚህ በኩል ተበረቱ አደራላለሁ እግዚአብሔር ዛሬ ለስተምረን ሊናገረን የሚወደው በኢሳይያስ መጽሐፍ 35ኛው ምዕራፍ ላይ ቁጥር 8 ላይ በዚያም ጎዳናና መንገድ ይሆናል እርሱም የተቀደሰ መንገድ ይባላል ይላል ይቃል በኢሳይያስ የተነገረ ቃል ነው መጪውን ዘመንና መጪውን ጊዜ ሲተነብይ እግዚአብሔር የቀና ጎዳናን እንደሚያዘጋጅ ለሰው ልጆች ይነግራናል። በዚያም ጎዳናና መንገድ ይሆናል ወይ ይወጣል ይጠረጋል ማለት ነው። ለምሳሌ አንድ ገጠር መንገድ ሲወጣለት እንዴት እንደሚሻሻል መንገዱ አስፋልት ደግሞ ሲወጣለት እንዴት ከተማ እንደሚሆን ታውቃላችሁ። ልክ እንደዛ በዚያም ጎዳናና መንገድ ይሆናል የሚለው መግቢያ መውጫ የሌለው ግራ የተጋባ ሰፈር መንገድ ሲሰራለት መውጫ ያገኛል እንደማለት ነው። እኛ ሁላችን የኖር ነው ምን ኖሮ አለ እግዚአብሔር የኖር ነው አጠቃላይ እንደዚህ ነው መንገድ የሌለው ሰው ነበር። መሄድን ፈልጋለን ግን መሄጃ እናጣ ነበር። ረፍትን ፈልጋለን ማረፊያ እናጣ ነበር። ትናንት የኖር ነው ኑሮ ያ የሚጸጸተን ኑሮ እንዴት ውስብስብ ኑሮ እንደነበረ ማንም ሰው አይረሳም። ነገር ግን እግዚአብሔር ቸር ስለሆነ የውሃና ደግ ስለሆነ መንገድ አበጀልን። ኢሳይያስ ይህን ነው የሚነግረን። በዚያ መንገድና ጎዳና ይሆናል እርሱም ደግሞ የተቀደሰ መንገድ ነው የሚለው ዝም ብሎ መንገድ አይደለም። ያ መንገድ መርቶ የሚወስደን የሚያደርሰን ፈጽሞ አስበን ወደማናቀው የህይወት ረፍትና ስኬት ነው። ስለዚህ የቀና መንገድ ይህን የቀና ጎዳና ሁልጊዜ የሰጠን አምላካችንን እያመሰገንን እናከብረዋለን። እዛ ጎዳና ላይ ነው ሁላችንም ያለን። ሁላችንም እዛ መንገድ ላይ ነን። እንኳን ደስ አላችሁ። እግዚአብሔርን የምትሰሙ በክርስቶስ መንገድ የምትሄዱ ሁላችሁ እንኳን ደስ አላችሁ። ይህ የምስራች ነው። ይህ ወንጌል ነው። እግዚአብሔር ያዘጋጀው ጎዳናና መንገድ አለ። ያም ደግሞ የተቀደሰ መንገድ ነው። ማንም በሱ መንገድ ሄዶ ገደል አይገባም። አውራ ይበላው ፍጻሜ ይበላሻል አይል። እርግጠኛ ሆኜ የምነግራችሁ እግዚአብሔርን እጁን ይዛችሁ ክርስቶስን እጁን ይዛችሁ ስትሄዱ በፍጹም መንገድ ላይ አትወድቁም አትቀሩም። በፍጹም
የሚያስፈራችሁና የሚያስፈራራችሁ ብዙ ይኖራል። ብዙ ደግሞ ተሰማላችሁ። ብዙ ውሾች ከኋላችሁ ይጮሃሉ። ነገር ግን ወደዛ መንገድ ወደ ግቡ ለመድረስ የሚከለክላችሁ የለም። እጁን ይዛችሁ ወጣችኋልና በፍጹም አይደለም። እሱ እናንተ እንኳን እኔ እንኳን እናንተ እንኳን የህፃናት ልጆቻችንን እጅ ይዘን አስፓልት ስንሻገር አንለቃቸው። አደጋው እስኪያልፍ ድረስ እንጠብቃለን፣ ይዛቸዋለን። እንግዲህ ይሄ የቀናና ቅዱስ የሆነ መንገድ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ማን እንደሆነ አድራሻውን አውቀናል። እኔ መንገድ ነኝ፣ ህይወት ነኝ፣ እውነት ነኝ በማለት መንገድ የተባለው ይሄ ቅዱስ መንገድ፣ ይሄ ቅዱስ ጎዳና፣ ሰው የሚያርፍበት ጎዳና ኢየሱስ ክርስቶስ መሆኑን ይነግረናል። ስለዚህ እኛ ሃይማኖታችን ኢየሱስ ክርስቶስ ነው፣ ክርስቶስን ነው የምናምነው። ስለዚህ እኛ ቅድም እንዳልኩት በቀና ጎዳና፣ በተቀደሰው ጎዳና ላይ እንዳለን እርግጠኞች መሆናለን። የክርስቶስ በመሆናችን ጠዋትና ማታ እግዚአብሔርን ሰግደን ልናመሰግነው ይገባል። ምክንያቱም ትክክለኛው መንገድ ላይ ነው ያለን። መንገድ ሲጠፋ በጣም ብዙ አይነት አደጋ ይገጥመዋል የሰው ልጅ። በጣም ብዙ አይነት አደጋ። አንድ ጊዜ ኢየሩሳሌም ነበርኩኝና ኢየሩሳሌም ኦልድ ሲቲ የምትባል ከተማ አለች። የድሮ ጥንታዊቷ ኢየሩሳሌም ማለት ነው። እዛ ሰዎች ይሰበስባሉ። አብረውኝ የነበሩ ሰዎች ስለነበሩ መንገድ እንዳይጠፋቸው ብዬ ሰው ለመሰብሰብ ስወጣ ማላቀው መንገድ ውስጥ ገባ። መንገዱ ሙሉ ለሙሉ ውስብስብ ነው፣ የጠመዝማዛ ነው፣ መንደር ነው። የሙስሊሞች የፍልስጤማውያን ሙስሊሞች መንደር ነው። አንድ እርምጃ በሄድኩኝ ቁጥር በእኔ ላይ የሚቀልዱ በራሳቸው ቋንቋ አንድ ነገር የሚሉኝ ምንድነው እሱ የሚለክፉኝ ሊተናኮሉ የሚፈልጉ ሰዎች ያገኛሉ። ይገርማቸዋል። ወደ ውስጥ መሸት እያለ ነበር ሰዓቱ። እንግዲህ መንገዴን ትቼ ስለወጣው ነው፣ ትክክለኛውን መንገዴ ወደ ቤቴ ወደ ረፍቴ የሚወስደኝ መንገድ ትቼ ስለወጣው ነው። በኋላ አንድ እስራኤላዊ ወታደር አገኙ። ኢትዮጵያዊ የሆኑ አበሻ የሆነ ወታደር አገኙ። አጋጣሚ ያው እግዚአብሔር ሲልክልኝ ነው። የእስራኤላዊ ወታደር ነገርኩት። አይ መንገድ ጠፍቶኝ ነው ስለው ወዴት እንደሚሄድ ሳሳውቀው ይዞኝ ወደ ትክክለኛው መንገድ አመጣኝ። ግን ዝም ብዬ ብሄድስ በዛ ጨለማ ሊዘርፉኝ ይችላሉ፣ አንድ ነገር ሊያደርጉኝ ይችላሉ። ሰው መንገድ ትቶ ሲሄድ አለመንገዱ ሲኖር ብዙ ጉዳት ይደርስበታል፣ ብዙ ጉዳት። አሁን እኛ ኑሮ ውስጥ የሚገጥመን ችግር አብዛኛው አለመንገዳችን ኖረን የተካፈል ነው ችግር ነው። ኢየሱስ ክርስቶስ ጌታችን መድኃኒታችን ምንድን ነው ያለን? በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ የደከማችሁ ደካሞች፣ ሸክም የከበደባችሁ ወደ እኔ ነው፣ እኔም አሳርፋችኋለሁ። ይኸውላችሁ በጣም የሚገርማችሁ ነው እዚህ ጋር የተጻፈው ነገር ወደ እኔ ኑ አላል። ከመጣችሁ በኋላ በእውነት መምጣት ነው እንጂ ከዚያ በኋላ አትታወቁም፣ ታርፋላችሁ። ለምንድን ነው የምንታወቀው? ለምንድን ነው የሚጨንቀን? ለምንድን ነው ፍርሃት የሚለን? በትክክልም መተናል ወደ ክርስቶስ አምነነዋል ወይ? እሱም መጠየቅ ነው። ምልክቶቹ እነዚህ የድካማችን የእምነትና በእሱ ላይ ያለን እርግጠኝነት መላላቱን የሚያሳዩ ምልክቶች ናቸው። ግን ሰው በትክክል ወደ ክርስቶስ ሲመጣ ትክክለኛውና የተቀደሰው መንገድ ላይ ነው ያለው። ምን አይነት መንገድ መሰላችሁ? ይሄ መንገድ በጣም የተቃና መንገድ ነው። በዚህ ምዕራፍ ላይ አብዛኛው ይህንን ሀሳብ ነው የሚያሳየው። ቁጥር 35 ላይ ምድረ በዳው ደረቁ ምድር ሁሉ ደስ ይለዋል ወይም ደስ ይላቸዋል፣ በረሃውም ሐሴት ያደርጋል፣ እንደ ጽጌረዳ የሚያብባል።
አሁን ይሄ መንገድ ላይ ያለው በጣም ደስ የሚላቸው ጽጌረዳዎች የሚያብቡ በረሃው ምንጭ ይፈስበት መንገድ ነው። ይሄ መንገድ ውስጥ አሁን እዚህኛ መንገድ ስትገቡ በረሃው ይለመልማል ምንጭ ሆናል። ምድረ በዳው ደረቁ ምድር እንኳን ሳይገር ደስ ይለዋል እንደ ጽጌረዳ የሚያብባል። ምድረ በዳ የሆነች ነፍስ፣ ምድረ በዳ የሆነ ቤት፣ ምድረ በዳ የሆነ ልብ ከክርስቶስ ጋር ሲኖር መንገዱ ሲገባ ተቀደሰ መንገዱ ላይ ሲገባ ደስ ይያለው ይኖራል። ወያችሁ እንደ ጽጌረዳ ወደ ማበብ ይመጣል። በረሃ ውስጥ ህይወት ይበቅላል። አሁንኛ በመጣንበት ባለንበትና የሄድንበት ባለው መንገድ ውስጥ ወደፊት ፈጽሞ ማትገምቱት አይነት የህይወት ፍሬ ታፈራላችሁ። ምድረ በዳው ያብባል። በረሃው ደስ ይለዋል ይለመልማል። እንደ ጽጌረዳ ያብባል። ስለዚህ ከሱ ጋር የምትሄዱ ምድረ በዳዎችና በረሃዎች ሆይ የኔ ቢጤ ፍሬ አልባ ክርስቲያኖች ሆይ ይሄ ምድረ በዳ ያብባል። እንደ ጽጌረዳ ያብባል። እንደ ሳሮን በምድረ በዳ እንደበቀለ እንደ ሳሮን ጽጌረዳ ያብባል ይልና እጅግም ያብባል። በደስታና በዘማሪ ሐሴት ያደርጋል። ከዛ ዘማሪ ትሆኛለሽ። መንፈስሽ ይዘምራል። እግዚአብሔር ይመስገን ትያለሽ። እግዚአብሔር ይመስገን ትላለ። ምክንያቱም እጅግ ያብባል። በደስታና በዘማሪ ትኖራለህ። ወደ ክርስቶስ ቢመጡ ሰዎች ጌታን ባስተማሩ ረፍትና ቀሊል ኑሮ ይኖራቸዋል። ደስተኞችና የሚዘምሩ ይሆናሉ። የሊባኖስ ክብር የቀርሜሎስና የሳሮን ግርማ ይሰጠዋል። የእግዚአብሔርንም ክብር ለአምላካችን ግርማ የአምላካችንም ግርማ ያያሉ። በሱ መንገድ የምትሄዱ በዚህ ቅዱስ መንገድ ላይ ያላችሁ እናንተ ወይ በርቱ። የእግዚአብሔርን ቅዱስ ግርማ ታያላችሁ። እንደ ቀርሜሎስ ታብባላችሁ። ስለዚህ ይላል ኢሳይያስ፣ ስለዚህ የደከሙት ደጆች አበርቱ፣ የላሉትንም ጉልበቶች አጥኑ። የደከሙ ደግሞ አሉ፣ መንገድ ላይ እየሄዱ የሚደክሙ አሉ። ጠላት ይዋጋቸዋል፣ ልብ ይዋጋቸዋል። ሀሳባቸውን እያዳመጡ ይደክማሉ። መንገዳቸው ላይ ጉልበታቸው ይዝላል። እንዴት ብለው የጀመሩ ሰዎች የሆነ ቦታ ላይ ደክሞ ታገኟቸዋለን። እነዚህን እያበረታን እየደገፍን መሄድ ደግሞ አለብን። በዚህ ቅዱስ መንገድ ላይ ረፍትና በረከት ስላለ በፍጹም ማንም መድከም የለበት። የምታገለግሉ አገልጋዮች ሰው የሚበረታበትን ነገር ተናገሩ። ሰው የሚጽናናበትን ነገር ተናገሩ። እስቲ በመጀመሪያ ሰው ይበርታና ከዛ በኋላ ኃላፊነቱን ነግረዋል። በመጀመሪያ የወደቀው ይነሳ። እስቲ ሰው እኮ ሞራል ወድቋል። ሰው እኮ ወድቋል። የሰው ልጅ በእግዚአብሔር ላይ ተስፋ ከቆረጠ ሌላ በማለት ተስፋ ያደርጋል። ማን የትኛው ተስፋ ነው የሚያቆመው? እግዚአብሔር ላይ ተስፋ ቆርጦ ካለ ህዝብ እንዴት አድርጎ ነው በምድር ተስፋ የሚደግፍና የሚቆመው? አያችሁ፣ ሰው በርታ አይዞ ስላልተባለ ነው ራሱን የሚያጠፋው። ድሮ ሰንበት ተማሪ እያለሁ ወልሶ ቢባ ከተማ አንድ በጣም ወደው ልጅ ነበር፣ ወዳጄ ነው። እና መልእክት ላከብኝ ፈልጋለሁ ብሎኝ። ያኔ እኔ ምንም ገንዘብ የሌለኝ ምስኪን መናጢ ድሃ ነኝ። በሚፈልገው ሰዓት አልሄድኩለት፣ አላገኘሁት። ትንሽ ቆይቶ በጣም የሚያሳዝን ነገር ሰማሁ። ልጁ ታንቆ እንደሞተ ተነስቼ ሄድኩ ልቀብረው። ይህንን የላላ ሰው የላላ ወጣት ጉልበትን ባበረታውስ ክንዶችን ብደግፍስ? መቼም በህይወቴ ዘመን እንደዛ ጊዜ አዝኜ አላውቅም። ሰው በትንሽ ነገር እኮ ከጥፋትና ከሞት ይተርፋል፣ በትንሽ ነገር። ስለዚህ አገልጋዮች፣ አገልጋይነት ማለት የሰውን ጉልበት የላላ ጉልበት መደገፍ፣ የላሉ እጆችን መያዝ መደገፍ እንደሆነ ተግባር አስተምሮኛል።
በረኪናውን እናስጥለዋለን። ተወርውሮ ባቡር ውስጥ እንዳይገባ እናረጋዋለን። ከደግፍ ነው ግድ የለም ይሄንን ሰርተን እንሞትኛ። እግዚአብሔር ቃል የደከሙት ልጆች አበርቱ፣ የዳሉትን ጉልበቶች አጽኑ። ምክንያቱም እዚህ መንገድ ላይ ያሉ ሰዎች መሞት የለባቸው። እዚህ ቅዱስ መንገድ ላይ ከክርስቶስ ጋር እየሄድን ነው፣ መሞት የለባቸው። ፈሪ ልብ ላላቸው፣ እንደ ፍራት ፍራት ለሚላቸው፣ ምን ይመጣብኝ ለሚሉ፣ እነሆ አምላካችሁ በበቀል በእግዚአብሔርን በትራት ይመጣልና ወጥቶም መጥቶም ያድናችኋልና በርቱ አትፍሩ በሏቸው። አትፍሩ በሏቸው። አትፍሩ ቤተሰቦች፣ አምላካችሁ በበቀል ይመጣል፣ በታላቅ ብድራት ይመጣል፣ መጥቶ ያድናችኋል። አትፍሩ። ይሄ ባዶ ተስፋ አይደለም። ከዚህ በዚህ ጎዳና በዚህ ቅዱስ መንገድ ላይ የምትራመዱ ሆይ በፍጹም አትፍሩ። ምክንያቱም እኛ ግብ አለን። እግዚአብሔር ወደ ረፍት ነው ይዞን የሚሄደው። ወደ እኔ ኑ እኔ አሳርፋችኋለሁ ያለው ቃል በፍጹም እሸት የለበትም። የምስራች መንገድ ላይ ነው ያለን። በደስታ መሄድ ነው ያለብን፣ በመጽናናት በምስጋና በዝማሬ እግዚአብሔርን በማፍቀር ክርስቶስን በመውደድ በፍቅሩ በመቃጠል ነው መሄድ ያለብን እንጂ ለምንድን ነው የምንፈራው? ምክንያቱም በዚያ መንገድ ስንሄድ ወደ እሱ ከእሱ ጋር ስንሄድ በዛ ጊዜ የእውሮች ዓይን ይገለጣል፣ የደንቆሮዎችም ጆሮ ይከፈታል። ወይ ጉድ! እውሮች ያሉ እኔ አንተ አንቺ እናያለን። እውሮች ያሉ እግዚአብሔር ልበ ብርሃን ያደረገናል፣ አስተዋዮች ያደረገናል፣ የሚገነዘቡ ያደረገናል፣ የሚመረምሩ አይኖች ይሰጠናል። የወንጌልን ኩሉ አይኖቻችንን ይፈውሳል። ለዶቅያ ቤተክርስቲያን እኮ የተነገራት ነው፣ ነይ ከኔ ኩል ግዢ አጥርተሽ ታይ ዘንድ እንዳል አጥርተን እናይ ዘንድ ኩል አይናችንን ይቀባል። የደንቆሮችም ጆሮ ይሰማል። ሰምተው ማይሰሙ ነበሩ ጆሮቻችን። መዝሙሩ ስንሰማ አይገባል፣ ስብከቱ አይገባል፣ መጽሐፍ ቅዱስ ስናነብ አይገባል። እንዴ የማይገባን ነበርን እኮ። ጆሮዎች ግን ይከፈታሉ። ከፈተው ለብዙዎቻችን ደረሰልን። ጆሮቻችንን ከፈተ። የምንሰማው ሳንጠግበው ያልቃል፣ እየገባን ያልቃል። ልባችን እንደ እሳት እያነደደ እንደነ ቀለዮጳ ልባችን እየቀለጠ የምንሰማው ጆሮችንን ስለከፈተ ነው። መድኃኒዓለም የቀናው ጎዳና ክርስቶስ ስለያዘን ይገርማል። በዚያም ጊዜ አንካሳ እንደሚዳቆ ይዘላል፣ የድዳም መላስ ይዘምራል። በምድረ በዳው በበረሃውን ፈሳሽ ይፈልቃል። አቤት አቤት! ይህን መንገድ አያችሁት ወዴት እንደምንሄድ? አንካሳው እንደ ሚዳቆ የሚዘልበት የፈውስ መንገድ ነው። ደካሞች መጸለይ የማይችሉ መጾም የማይችሉ መቆም የማይችሉ እግዚአብሔር ቤት እንኳን ገብቶ መቆም የማይችሉ ብዙ ሰዎች እኮ አሉ። አይችሉም። ተቀስፌ እወጣለሁ ብለው ፈርተው የሚሆን ሰንፈውም ይሁን ሚዳቆ እንደ ሚዳቆ የሚዘሉበት ደግሞ ቀን ይመጣል። በትተው ለጸሎት የማይቆሙ ጉልበቶች ይበረቱ ይሆናል። ይበረታሉ። ይበረቱበት ቀን ይመጣል ነው የሚለን። የድዳ ምላስ የሚዘምርበት ቀን ይመጣል። ጉባኤዎች ስንቀመጥ እጆቻችን ለይስሙላ ያጨበጭባሉ። እና የምንዘምራቸው መዝሙሮች መጨረሻቸውን ነው ስንኞች ነው የምንናገር። ህ ነው የምንረጣት። በቃ የመጨረሻ ለህፃን ልጅ የመጨረሻ ፊደል እየደገመን ነው የምንዘምረው የነበረው። ዲዳ ዲዳ ሆነን ሳለ አይገባንማ፣ ጊዜ የለንማ። አሁን ግን ሲፈውሰን ግን ዲዳ ይዘምራል፣ ዲዳ ይገጥማል፣ ዲዳ ያሸበሽባል። ክርስቶስ የቆማችሁበት መንገድ የመለወጥ መንገድ፣ የእድገት የማበብ መንገድ፣ የተስፋ የመረስረስ መንገድ ነው። ይቀጥላል።
ሰየስ በበረሃም ፈሳሽ ይፈልጋል። ምንም ምን ልበት በረሃ ሆነ ሳለ ፈሳሽ ሆነ ቁጭ ትላል። እግዚአብሔር ቃል ሚገባው የማስተዋል መንፈስ ያለው ምስጋና የሚችል ጸሎት የሚችል ሰው መምከር የሚችል ማሻገር የሚችል ማብርታት የሚችል ሰው ሆነን ቁጭ እንላለን። እግዚአብሔር መስራትን ስለሚሰራ ይሄ መንገድ የሥራ መንገድ የመለወጥ መንገድ የመረስረስ መንገድ ነው። ቀደም እንደተባለው ደረቂቱ ምድር ኩሬ የጥማት ውሃ የጥማት መሬት የውሃ ምንጭ ትሆናለች። የጠማችሁ ትረካላችሁ። በዚህ መንገድ እየተራመዳችሁ ወደ ርካታ ትሄዳላችሁ። እንደ ኑሮም ማይጠግቦ እንኳን ለብሶም ማይደሰት ገዝቶም ማይደሰት ነርቶም ማይደሰት እንዶ ሲቀያየረው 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 በቃ እንዲህ አይነት ጥማት ወደ ምንጭ ደርሳል። ወደ ርካታ ይመጣል። እግዚአብሔር በዚህ ጎዳና ያዘጋጀልን ፍጻሜ ቁጥር 10 ላይ ምን ይላል? የተበጃቸው ይመለሳሉ የዘመሩም ወደ ጽዮን ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል። ሐሴትና ደስታ ያገኛሉ ሐዘንና ትካዜም ይሸሻሉ ይላል። ይወላችሁ ሐዘንና ትካዜ ይሸሻላቸው በጣም ብዙ ሰዎች አሉ። እነሱን እግዚአብሔር ያርጋችሁ። እናንተ በቃ ማዘን ካቆሙ ብዙ ጊዜ ሆናችሁ ሰዎች አሉ። ማከላችን ይገኙ ይህ መተከዝ ዊንዶ ምን ይሆን ይሆን የሚለውን ከልባችሁ ጥርቅትቅ አድርጎ ይጣላላችሁ። የዘላለም ደስታ በራሳችሁ ላይ ስትመጣችሁ ሰዎች ብዙ አሉ። ከነሱ አንዱ ትሆናላችሁ። በርቱ እንጂ ይህን መንገድ አትልቀቁ እንጂ ከነሱ አንዱን ትሆናላችሁ። የዘላለም ደስታ ታውቃላችሁ እስከ የሌለው እስከ መቃብር ደስ ብሎት የሚሞት ማለት ነው። የዘላለም ደስታ ፈገግ ብሎ የሚያንቀላፍ ትሆናላችሁ። ስለዚህ ይህን የቀና ጎዳና ይዘን ነው እኛ እየተራመድን ያለ ነው። ክርስቶስ የኛ የቀና ጎዳና ነው። ከእሱ ጋር የምንኖረው ኑሮ ቅዱሱ መንገድ ነው። እግዚአብሔር አብ የላከው ጎዳና እጆቹን ይዘን እንሂድ። በርቱ፣ ወደ ግራ ወደ ቀኝ እንዳትሉ፣ ወደኋላ እንዳትመለሱ እንደ ሎጥ ሚስት። በርቱ የዛሬ ዓመትም በርቱ፣ የዛሬ 10 ዓመትም በርቱ፣ የዛሬ 30 ዓመትም በርቱ፣ በሽበት ሆናችሁ የዛሬ 40 ዓመትም በርቱ። ቤተሰቦች በርቱ። እግዚአብሔር ያበርታል፣ ጸጋው ይደግፋል። እግዚአብሔር ቸርነ የእናታችን ምሕረታችን በረከት የመላእክት ጥበቃ አብሮን ይሁን። የሚመራን ጌታ መንገዱ ላይ ቆሞ እጆቻችንን ይዞ የሚሄድ ራሱ መንገድ እውነት የሆነ ወደ ዘላለም ሕይወት የሚያደርሰን ክብር ምስጋና ለእርሱ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር የደረሰው ቄስ አሸናፊ ነኝ። ደህና ቆዩ።